ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ከየኛ ዩቲዩብ ለሳቱ ወዲያዝናቸው የተመረጡ ዜናዎችን አንፋለን ከዜናዎቹ ጋር ቴዎድሮስ ይፋንኝ በቅርሚያም አርዕስተ ዜናዎችን አስቀደምኩኝ የቀርሞሜቲክ የአሁኑ ኢትዮ ኢንጂነሪንግ ግሩፕ ሰራተኞች በህገወጥ መንገድ ከስራችን ተቀንሰናል ሲሉ ቅሬታ ማቅረባቸው ተገለጸ። በትግራይ ክልል አዲ መስኖ በተባለው ቦታ ላይ በታጣቂዎች በተፈጸመ ጥቃት የቆሰሉ የአዲግራት ዩኒቨርሲቲ ተመራቂ ተማሪዎች ህክምና እያገኙ እንደሆነ ተገለጸ። በቤንሻንጉል ጉሙዝ ክልል የጉባ ወረዳ አመራሮች ሀገራዊ ኃላፊነታቸውን ተገንዝበው እንዲሰሩ ማሳሰቢያ ተሰጥቷልም ተብሏል። ፕሬዝዳንት ሳለወርቅ ዘውዴ የዓለም ሮሬት ዶክተር ጥበበ የማን ብራሃን ቤተሰቦችን በአካል ተገኝተው አጽናንቷል የሚሉ የዕለቱ ዜናዎች ይዳሰሳቸዋል ሌሎችም ተካቷል አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው ዜና አለፍኩኝ በቀርሞ ስሙ ሜቴክ ተብሎ ይጠራ የነበረው የአሁኑ ኢትዮ ኢንጂነሪንግ ግሩፕ ኩባንያዎች መካከል አንዱ የሆነው የኢትዮ ፕላስቲክ ፋብሪካ ሰራተኞች በድርጅቱ ከስድስት ወር በፊት የተጀመረው የአይፒኤስ የሰራተኞች የስራ ምዘናና ምደባ ፍትሃዊ በሆነ መልኩ አልተከናወነም ሲሉ ቅሬታ አቀረቡ። ሰራተኞቹ አያይዘውም በድርጅቱ የተሰጠው የፈተና አሰጣጥ ደረጃን ያላማከለና ግልጸኝነት የጎደለው ነው ሲሉ ከፈተና በኋላ የተደረገው ምደባም ችሎታን ያላማከለና ብልሹ አሰራር የነበረበት ነው ሲሉ ቅሬታቸውን አቀርበዋል። አያይዞም የሰራተኛ ማህበር የሂሳብ ሹም የሆኑት ስማቸው እንዲጠቀስ ያልፈለጉ ሰራተኛ ለአሃዱ ሬዲዮ እንደገለጹት ጥናቱ ተጠንቶ ሲመጣ ግልጽነት የጎደለው እናም ተአማኒነት የሚቀንስ ነው ብለን ቅሬታ አቅርበን ነበር ብሏል። ነገር ግን ሰቢ አላገኘንም ሲሉ ነው አያይዘው ቅሬታቸውን የገለጹት። አሃዱም የሰራተኞችን ቅሬታ በመያዝ የኢትዮ ኢንጂነሪንግ ግሩፕ የህዝብና ዓለም አቀፍ ግንኙነት ኃላፊ የሆኑትን አቶ ዋልልኝ ካስቴ ብርሃንን አናግሯል። ኃላፊው እንደገለጹትም ድርጅቱ ከዚህ በፊት የጎደፈ ስሙን ለማስተካከል እየሰራ መሆኑን ገልጿል። ከማስተካከያ መንገዶች አንዱ ይኸው የአይፒኤስ የሰራተኞች የስራ ምዘናና በተገቢው ቦታ መመደብ መሆኑን የገለጹ ሲሆን ለሰራተኞቹም የቅድመ ምደባ ግንዛቤ እንዲያገኙ ከሰራተኛ ማህበሩ ጋር ውይይት መደረጉንም ገልጿል። አያይዞም ለሰራተኞች የተሰጠው ፈተና ለኢትዮ ፕላስቲክ ብቻ ሳይሆን ለዘጠኙም የድርጅቱ ቅርንጫፍ ፋብሪካዎች ወጥ በሆነ መንገድ ነው ሲሉ ተናግሯል። ወደ አንድ ፈረቃ እንዲመጡ የተደረጉበት ምክንያት ሰራተኞችን ለማገልገል ሳይሆን በትክክለኛ ቦታ ለመመደብ የተሰራ ስራ መሆኑን የገለጹ ሲሆን በዚህ ምደባ ምንም አይነት የድርጅቱ ሰራተኛ ከስራ ገበታው አይቀነስም ሲሉ አያይዘው አረጋግጧል። ዘገባው የአሃዱ ሬዲዮ 94.3 ነው። የቆሰሉ ተመራቂ ተማሪዎች ህክምና እየተደረገላቸው ነው ተባለ። በትግራይ ክልል አዲ መስኖ በተባለው ቦታ ላይ በታጣቂዎች በተፈጸመ ጥቃት የቆሰሉ የአዲግራት ዩኒቨርሲቲ ተመራቂ ተማሪዎች በጥቁር አንበሳ ሆስፒታል ህክምና እያገኙ መሆኑ ተገልጿል። የቆሰሉትና ከጥቃቱ አካላዊ ጉዳት ሳይደርስባቸው ወደ አዲስ አበባ ከገቡት 28ቱ ተመራቂዎች ትላንት አዲስ አበባ መግባታቸውም ተገልጿል። የሳይንስና ከፍተኛ ትምህርት ሚኒስቴር እንዲያርፉበት ካዘጋጀላቸው ሆቴል ድረስ በመሄድ አመሻሹ ላይ የቆሰሉትን ተማሪዎች የጥቁር አንበሳ ሆስፒታል የህክምና ባለሙያዎች በአምቡላንስ ወደ ሆስፒታሉ እንዲወስዷቸው የሆስፒታሉ ክሊኒካል ሰርቪስ ዳይሬክተር የሆኑት ዶክተር ይርጉ ገብረ ህይወት አሳውቋል። ዶክተር ይርጉ ሶስቱ በጥይት አጥንታቸው ስለተመቱ ተኝተው እየታከሙ ነው ብሏል። ቀሪ አምስት ቁስለኞች በተመላላሽ መታከም እንደሚችሉ ዶክተር ይርጉ ገብረ ህይወት አያይዘው ገልጿል። ቆስለው በጥቁር አንበሳ ሆስፒታል ህክምና እየተደረገላቸው ካሉ ተመራቂዎች መካከል ስድስቱ በጥይት የተመቱ ሲሆን ሁለቱ ፍንጣሪ ያገኛቸው ናቸው ተብሏል። ተመራቂዎቹ እንደተናገሩት ያረፉበት ካሊብ ሆቴል ምግብ ሆስፒታል ድረስ እያመላለሰላቸው ነው ብሏል። ተመራቂዎቹ ከደረሰባቸው ጥቃት ባሻገር ንብረታቸውን በመዘረፋቸው የካሊብ ሆቴል ሰራተኞች ገንዘብ አዋጥተው ቅያሪ ቲሸርት ገዝተው እንደሰጧቸው ለሸገር ኤፍኤም ገልጸዋል።
የተከበራችሁ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። በቤንሻንጉል ጉሙዝ ክልል የጉባ ወረዳ አመራሮች አገራዊ ኃላፊነታቸውን ተገንዝበው እንዲሰሩ ማሳሰቢያ ተሰጣቸው። በቤንሻንጉል ጉሙዝ ክልል የሚገኘውን የጉባ ወረዳ የሚያስተዳድረው አመራር ድርብ ሀገራዊ ኃላፊነት እንዳለበት ተገንዝቦ መስራት አለበት ሲል የተቀናጀ ግብረ ኃይሉ አሳስቧል። የጉባ ወረዳ የኢትዮጵያ ትልቁ ፕሮጀክት ታላቁ የኢትዮጵያ ዳሴ ግድብ ግንባታ እየተከናወነ ያለበት ስፍራ እንዲሁም ኢትዮጵያን ከጎረቤት ሱዳን ጋር የሚያዋስን ወረዳ ነው ብሏል። በመተከል ዞን የተከሰተው የጸጥታ ችግር የጉባ ወረዳንም ሰለባ ያደረገ በመሆኑ የግድቡ ግንባታ ሂደት ላይ ስጋት ተፈጥሮ እንደነበረ የተቀናጀ ግብረ ኃይሉ ገልጿል። የተቀናጀ ግብረ ኃይሉ ከፍተኛ አመራር አባላት በወረዳው ተገኝተው የተደረገውን የአመራር ሽግሽግ በማስመልከት የሥራ መመሪያም ሰጥቷል። የግብረ ኃይሉ ዋና ኮማንድ ፖስት አስተባባሪ ሌተናል ጀነራል አስራ ድኔሮ በዚሁ ጊዜ እንደተናገሩት ጉባ ወረዳን መቀየር የኢትዮጵያ ሕዝብ ሕይወት መቀየር ነው ሲሉ ገልጿል። ጉባ ላይ የሚከፈል መስዋዕትነት ትልቅ ነው ያሉት ሌተናል ጀነራሉ የጸጥታ ኃይሉ በዚህ ወረዳ ብዙ መስዋዕትነት መክፈሉንም አስታውሷል። አመራሩም ከጸጥታ ኃይሉ በመማር ጉባ ላይ አስተማማኝ ሰላም እንዲመጣ ጠንክሮ መስራት እንዳለበትም አስገንዝቧል። የወረዳው ሀገር ሽማግሌዎችና የውይይቱ ተሳታፊዎችም ወደ ስራ የመጡበት አመራሮች ደከመኝ ሰለቸኝ ሳይሉ ሁሉንም በአንድ አይን በማየት እያገለገሉ እንደሆነ ጠቁሟል። የወረዳው ህዝብም ኢትዮጵያን የሰጡት ትልቅ አደራ በመኖሩ ከአመራሩ ጋር በመተባበር አደራውን በአግባቡ ይወጣልን ብሏል። የጉባ ወረዳ ዋና አስተዳዳሪ ቦሴና ሬጂ በበኩላቸው በወረዳው ያጋጠመው የጸጥታ ችግር እየተቃለለ መሆኑን ተናግሯል። በአካባቢው ያጋጠመው የጸጥታ ችግር የሁሉንም ኢትዮጵያዊ አንገት ያስደፋ ተግባር መሆኑን ጠቅሰው ችግሩን ሙሉ ለሙሉ ለመፍታት አመራሩ ይሰራል ብሏል። ያጋጠመው የጸጥታ ችግር ከሀገር አልፎ ቀጠናዊ መልክ ያለው ነው ያሉት ደግሞ የመተከል ዞን ዋና አስተዳዳሪ አቶ ጋሽ ዱጋዝ ናቸው። እንደ ሀገር ታይቶም ተሰምቶም የማይታወቅ ችግር ነው ያጋጠመን ያሉት አቶ ጋሹ ይህንን መጥፎ ታሪክ ለመቀየር ጠንክሮ መስራት እንደሚያስፈልግም ገልጿል። የተቀናጀ ግብረ ኃይሉ እስካሁን በዞኑ ጉባን ጨምሮ ዳንጉር፣ ማንዱራ፣ ወንበራ፣ ቡለንና ድንባጽ ወረዳዎች በመገኘት የተደረገውን የአመራር ሽግሽግ ተመልክቷል። ቅስቀሳ ዘመቻው የጥላቻ ንግግሮችን በሚያስተላልፉ አባላትና ደጋፊዎች ላይ እርምጃ እንወስዳለን ሲሉ ተፎካካሪ ፓርቲዎች ገለጹ። በምረጡኝ ቅስቀሳ ዘመቻ ወቅት በቀጥታም ሆነ በተዘዋዋሪ የጥላቻ ንግግሮችን የሚያስተላልፉ አባላትና ደጋፊዎቻቸው ላይ እርምጃ እንደሚወስዱ ተፎካካሪ ፓርቲዎች ገለጹ። እርምጃው ከፓርቲው አባልነት ወይንም ደጋፊነት መሰረዝን እንደሚጨምርም ተናግሯል። ለስድስተኛው አገራዊ ምርጫ የኢትዮጵያ ብሔራዊ ምርጫ ቦርድ ገዢው ፓርቲና ተፎካካሪ ፓርቲዎች የየራሳቸውን ዝግጅቶች እያደረጉ ይገኛሉ። በቦርዱ የጊዜ ሰሌዳ መሰረት የፖለቲካ ፓርቲዎች የምረጡ እንቅስቃሴያቸውን ከየካቲት 8 ቀን 2013 ዓ.ም ጀምሮ እያካሄዱ ሲሆን ዘመቻው እስከ ግንቦት 23 ቀን 2013 ዓ.ም ይቀጥላል ተብሏል። አስተያየታቸውን የሰጡ ተፎካካሪ ፓርቲ አመራሮች የምርጫ ቅስቀሳው በተቻለ መጠን በመርህ ላይ የተመሰረተና ከስሜታዊነት የጸዳ ሊሆን እንደሚገባም ገልጸዋል። የኢትዮጵያ ዲሞክራሲ ህብረት ኢዲህ ሊቀመንበር አቶ ገብሩ በርሄ እያንዳንዱ ፓርቲ ሲመሰረት ለማሳካት ያቀደውን ዓላማ ከግብ ማድረስ የሚችለው ህዝቡ ስለ ፓርቲው በአግባቡ ተረድቶ ድምጹን ሲሰጠው መሆኑንም ተናግሯል። ፓርቲዎች በህዝብ ዘንድ ተቀባይነት አግኝተው የያዙትን ዓላማ እንዲያሳኩ በተለይም በምርጫ ቅስቀሳ ጊዜ የህብረተሰቡን ልዩነት የሚያጎሉና አንድነትን የሚሸረሽሩ ንግግሮችን ከማስተላለፍ መቆጠብ እንዳለባቸው አስገንዝቧል። ፓርቲያቸው በምርጫ ቅስቀሳ ጊዜ እንዲህ አይነት ስህተት እንዳይፈጠር አስቀድሞ መዘጋጀቱን አመላክቷል። የኢትዮጵያ ዜጎች ለማህበራዊ ፍትህ በምህጻረ ቃሉ ኢዜማ የድርጅት ጉዳይ ኃላፊ አቶ ዋሲሁን ተስፋዬ ፓርቲያቸው ለምርጫው በሁሉም ረገድ እያደረገ ያለው ዝግጅት በስነ ምግባር የተመራ መሆኑን ገልጿል። ለዚህ ደግሞ የፓርቲውን የስነ ምግባር ደንብ በማጽደቅ ደንቡን ለሁሉም ደጋፊዎች ያሰራጨ ሲሆን በመላ ሀገሪቱም ለደጋፊዎቹ ስልጠና ተሰጥቷልን ብሏል።
የቁጫ ህዝብ ዲሞክራሲ ፓርቲ የድርጅት ኃላፊ አቶ ባንድራ በላቸውና የሲዳማ አንድነት ፓርቲ ምክትል ሊቀመንበር አቶ ግርማ ጫሞ ፓርቲዎቻቸው የምረጡ እንቅስቃሴ ሲያካሂዱ የሌሎች ፓርቲዎችንም ሆነ የህብረተሰቡን ክብር በማይነካ መልኩ መሆኑን ገልጿል። ከምርጫ ቦርድ መመሪያ ባለፈ የየራሳቸውን የእንቅስቃሴ ነጥቦች አውጥተው ተግባራዊ እንደሚያደርጉም ገልጿል። ይሁንና ፓርቲዎቹ ካወጡት የስነ ምግባር መመሪያ ውጪ በቀጥታም ይሁን በተዘዋዋሪ ህዝብን ከህዝብ ሊያጋጩ የሚችሉ የጥላቻ ንግግሮችን በሚያስተላልፉ የፓርቲው አባላትም ሆነ ደጋፊዎች ላይ እርምጃ እንደሚወስዱ ማስታወቃቸውን የኢዚያ ዘገባ ያመለክታል። እጅግ የተከበሩ የዓለም ሎሬት ዶክተር ጥበበ የማነ ብርሃን ስርዓተ ቀብር በመንበረ ጸባኦት ቅድስት ሥላሴ ካቴድራል ቤተክርስቲያን ትላንት መፈጸሙ ይታወሳል። ፕሬዝዳንት ሳህለወርቅ ዘውዴ እጅግ የተከበሩ የዓለም ሎሬት ዶክተር ጥበበ የማነ ብርሃን ቤት ተገኝተው ሐዘናቸውን ገልጿል። ባለቤታቸውንና ልጆቻቸውንም አጽናንቷል። ፕሬዝዳንቷ በተዘጋጀው የክብር መዝገብ ላይ የሐዘን መግለጫቸውን አስፍሯል። ከዶክተር ጥበበ ጋር ተውቃቸው ከ45 ዓመታት በላይ በአውሮፓ የኢትዮጵያ ተማሪዎች ማህበር አባልነታቸው መሆኑን በመዝገቡ ላይ አስፍሯል። በወቅቱ የነበረውን አንድነት ያገር ፍቅር በሐሳብ የመከራከር ዋናው ቁም ነገር ላይ አብሮ የመቆምን አብረው የተማሩት ልዩ ትምህርት ቤት መሆኑን ገልጿል። ዶክተር ጥበበ የሚወዷት አገራቸውን በልዩ ልዩ ዘርፍ በቅንነትና በወገናዊነት ማገልገላቸው የሚጠበቅ መሆኑን መግለጻቸውን ከፕሬዝዳንቷ ጽፈት ቤት የተገኘው መረጃ ያመለክታል። የተከበራችሁ ተመልካቾቻችን ከየኛ ቲዩብ ለሰዓቱ ያዝናቸው የተመረጡ ዜናዎቻችን ይህን ይመስሉ ነበር። ከዜናዎቹ ጋር ቴዎድሮስ ይፋብሪያችሁ ቆየው። ከቀሪ የኛ ቲዩብ ፕሮግራሞች ጋር በድጋሜ ጤና ይስጥልኝ።